እሺ ከላተንት ሂት ላይ የቀጠለ ኤግዛምፕል እናያለን። ስለዚህ ምንድነው የሚል ኤግዛምፕላችን ኩሊንግ እስ ዘ ስቲም ይላል። ምንን ማቀዝቀዝ? ስቲምን ማቀዝቀዝ። ዋት ማስ ኦፍ ስቲም ኢኒሻሊ አት 130 ዲግሪ ሴንቲግሬድ ኢዝ ኒድድ ቱ ዋርም። አሁን ምንድነው የተጠየቀን? ዋት ማስ ኦፍ ስቲም የማስ ምን ዊ አር አስክድ ቱ ካልኩሌት ዘ ማስ ኦፍ ስቲም። በደንብ እዚህ ጋር ማስተዋል አለብን። እሺ አት 100 ዲግሪ ሴንቲግሬድ ኢዝ needed to warm a 200 gram of water in a 1 gram glass container from 20 degree centigrade to 5 degree centigrade ይላል። ስለዚህ አሁን መጀመሪያ ልክ ላተንት ሂት ላይ ባየነው ስቴፕ መሰረት ስቴፕ ባይ ስቴፕ እየሰራን እንሄዳለን። የመጀመሪያው ስቴፕ ምንድነው? ዘ ስቲም ሎስ ኢነርጂ ኢን 3 ስቴጅስ እንሰራለን ማለት ነው። የመጀመሪያው the steam loss in the three stages ለምሳሌ ይሄ ማለት ማለት the steam loss energy in three stages አሁን የሆት ፓርቱን እየሰራ ነው ማለት in the first stage the steam is cold to አሁን የመጀመሪያው the steam is cold የመጀመሪያው ስቴጅ ላይ ስናይ the first stage ላይ ስናይ the steam is cold into 100 degree centigrade መጀመሪያ ላይ እስከ 100 ዲግሪ ሴንቲግሬድ ምን ይላል ይቀዘቅዛል ነው ይሄው 130 ላይ እንደምታዩት እሺ አሁን እንግዲህ ስታዩ ምን አለ 130ን ራሱን ቴምፕሬቸሮቹን በደንብ ስፕሊት አይቶ አድርጎ ማየት ነው። ዜሮ አለ ስታንዳርድ፣ ከዛ ምን አለ 100 አለ ማለት ነው። ከመቶ ይቅርታ 100 አለ፣ ከመቶ ደግሞ ምን አለ 130 እስክንደርስ ድረስ ስንት አለን? 30 ዲግሪ ሴንቲግሬድ አለ ማለት ነው። 30 ዲግሪ ሴንቲግሬድ። ስለዚህ የመጀመሪያው ዘ ስቲም ሎስስ ኢነርጂ ኢን ስሪ ስቴጅስ ኢን ዘ ፈርስት ስቴጅ ዘ ስቲም ኢዝ ኮልድ ቱ እስከ 100 ዲግሪ ሴንቲግሬድ ምን ይላል ይቀዘቅዛል። the energy transfer in the process is አሁን the energy transfer in the process is ከስንት ምንድነው የምናደርገው? qi እኮ ነው mac። አሁን ምን እያደረገ ነው? ኢኒሻል ቴምፕሬቸራችን ምንድነው? 130 ዲግሪ ሴንቲግሬድ ነው። ፋይናል ቴምፕሬቸራችን ስንት ነው? እዚህ ጋር እቺኛው እያወራሁኝ 130 ብዬ ለመጻፍ ፈልጌ ነው። እሺ 0 100 130 በቴብል ብናደርገው ግን አሪፍ ነበረ። እስኪ እዚህ ጋር ዝም ብለን ትንሽ ሳምፕል ቴብል እንሳል። ይኸው እዚህ ጋር ማለት በደንብ እንድትረዱት አሁን እዚህ ጋር እንደዚች አይነት እንትኑ የሚያሳየን እዚህ ይሄኛው ቼንጅን ቴምፕሬቸር ነው፣ ይሄኛው ኢነርጂ ነው ብላችሁ ሰው፣ ይሄ የኢነርጂ ፓርት ነው፣ ይሄኛው የቴምፕሬቸር ፓርት ነው ብላችሁ ሰው። ከዛ እዚች እስከዚች አለ፣ ከዛ እንደዚህ አይል ፓርቱ ሞስት ፕሮባብሊ ይህን አይነት ዲያግራም ነው የምታገኙታል። ከዛ ልክ እንደዚህ ሄድና መጨረሻ ላይ በዚህ ያልቃል። እንደዚህ አይነት ከርቭ አይደለም ስትሬት ላይ ነው። ከዛ አሁን መጨረሻ ምንድነው ከ130 ዲግሪ ሴንቲግሬድ ተነስቶ እየቀዘቀዘ ነው የሚመጣ ማለት። እዚህ ጋር ስንት አለኝ? እዚህ ጋር ስንት አለች? 130 ዲግሪ ሴንቲግሬድ። ካልኩሌት ማድረጉማ በጣም ቀላል ነው ኮንሰፕቱን ከተረዳችሁት። እዚህ እስከዚህ ሲደርስ ስንት አለው? እዚች እስከዚች 100 አይደል? እዚህ ጋር 100 አይደል? 100 ከዚች ጋር እዚች ጋር ስንት አለች? እዚች ጋር ስንት አለች? 0 አይደል? ዜሮ እዚህ ጋር ዜሮ ነው። ከዛ በኋላ እዚች መቶ እስኪደርስ ስንት አለ? እንግዲህ እዚህ ልክ እዚህ ዜሮ መጨረሻ ላይ እዚህ ጋር መጥቶ ይደርሳል ማለት እዚህ ዜሮ ላይ መጥቶ ይደርሳል። ስለዚህ አሁን ከ130 ኢንሻላችን 130 ነው፣ ፋይናላችን ስንት ሆነ? 100 ሆነ ማለት። ስለዚህ 100 ስንት ይቅርታ፣ 100 ሲቀነስ 130 ስታደርጉት እዚህ ጋር ማይነስ 30 ዲግሪ ሴንቲግሬድን ታገኛላችሁ ማለት ነው። አያችሁ ፋይናላችሁ ስንት ስለሆነ 100 100 ሲቀነስ 130 ስታደርጉት ስንት ይመጣል? ማይነስ 30 ዲግሪ ሴንቲግሬድ። ስለዚህ ዊ ጌት ኪዋን ምን ሆነ? ኔጌቲቭ። ስለዚህ ማይነስ ኤምኤስ 6.03 ታይምስ 10 ዘ ፓወር ኦፍ 4 ጁል ፐር ኪሎግራም። ለምን ነው እንደዚህ ኔጌቲቭ የሆነበት ምክንያት ከተባለ በሲስተሙ በዚህ ኮልድ ለማቀዝቀዝ ስለሆነ የተፈለገው ኢነርጂ ምን እያደረግን ነው? ምን ሎስ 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 እያደረግን ነው የምንሄድ ማለት ነው። ኢነርጂውን እያስወጣን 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 ነው የምንሄድ። ዌር ኤምኤሲ ዘ አንኖን ማስ ኦፍ ዘ ስቲም። ያሁን ኤምኤስ ማለት የስቲሙ የማናውቀው ማስ ነው ብለን ኮንሲደር እናደርጋለን ማለት። ኢን ዘ ሰከንድ ስቴጅ ዘ ስቲም ኢዝ ኮንቨርትድ ኢንቱ ዋተር። ሁለተኛው ስቴጅ ላይ ስንሄድ ስቲሙ ምን ያደርገው ወደ ውሃ ምን ይላል ይቀየራል። እዚች ጋር ስቲሙ ወደ ምን ነው የሚቀየር? ወደ ዋተር። ቱ ፋይንድ ዘ ኢነርጂ ትራንስፈር ዱሪንግ ዚስ ፌዝ ቼንጅ ዊ ዩዝ ኪው ዊች ኢዝ ኢኳል ቱ ማይነስ ኤም ታይምስ ኤል ቢ። ከዛ መጀመሪያ ከሰራችሁ ሁላችሁ ቪዲዮ አሁን በተቃራኒ ስቴፕ ነው እየሄድን ያለ ነው ማለት። ስለዚህ አሁን ውሃው ሙሉ ስቲሙ ሙሉ በሙሉ ወደ ምን እየተቀየረ ነው? ወደ ውሃ እየተቀየረ ነው፣ ወደ ፈሳሽ ውሃ እየተቀየረ ነው። ግን ቼንጅን ቴምፕሬቸር የለም፣ የቴምፕሬቸር ለውጡ ዜሮ ነው። ነገር ግን ምን እናደርጋለን
مولو استيمو ودو هاستي كاير درس انرجي عد مدرجاتين من مدرجاتين مارت عد يكار عد مدرجاتين انرجي لوس مدرجاتين من عندنا عندنا من مارس مكناتو من سكاميون درس وهاو 100% مالت استيمو 100% ودو هاستي كاير درس مارس مدامر سلازي where the negative sign indicates the energy is leaving the system አሁንም ስቲል ማሱ አይቀየርም እሺ አሁን ታርጌታችን ምሷን ማስለውነ ለማግኘት ምን ፈልጋት ማለት q2 which is equal to minus ms into 2.226 times 10 to the power of 6 joule per kilogram ይሄ ማለት latency of እቺ ማለት ምን ማለት latency of fusion of water ማለት ነጃ ያ ማለት lb ማለት ነው latency of fusion አልኩ ይቀርታ latency of vaporization of water fusion ቢሆንማ 3 ነ 3.33 times 10 to the power of ስንት ነበር ማለት ተቃው 5 ነበር ቢሆንም የነበረው ማለት ስለዚህ አሁን ይሄ vaporization ስለዚህ negative ነው አሁን ስቲል energy loss እየተደረገ ስለሆነ ማለት አሁን in the third stage the temperature of water created from the steam is required to 50 degree centigrade አሁን ደግሞ ሶስተኛ ስቴጅ ላይ ስንገባ አሁን ሌላኛው ስቴፕ ላይ ያለፈን ማለት the water created from the steam is reduced to 50 degree centigrade ይሄው ኮስኪ ወደ ጥያቄው እንመለስና እንየው ይሄ በጣም በደንብ ደጋግማችሁ ጥያቄ ካልሰራችሁ ለመረዳት ስለሚያስቸግራችሁ ማለት የስ ቴምፕሬቸሩ ወደ ምን ዝቃለ ወደ 50 ዲግሪ ሴንቲግሬድ ዝቃለ የስ ከዛ በኋላ this change requires an energy transfer of ይሄ change ደግሞ የኤነርጂ ትራንስፈር ምን አለው አለው ማለት ስለዚህ ይሄኛውን እንዳል አዚቲ ስንት አድርጋችሁ ተጠቀማላችሁ ማይነስ 50 ዲግሪ ሴንቲግሬድ ምክንያቱም ቴምፕሬቸሩ ምን ያለ እየቀነሰ ሄደው ማለት ስለዚህ Q3 which is equal to ms cw times change in t ስለዚህ ms አሁን the required parameter ነው times specific capacity of specific of water ደግሞ እሱ ይታወቃል 4186 joule per kilogram ዲግሪ ሴንቲግሬድ ነው አፕሮክሲሜት ስታደርጉት 4190 ይመጣል ልክ ነው ከዛ በማይነስ 50 ዲግሪ ሴንቲግሬድ ስታደርጉት ማይነስ ms which is equal to plus ይባዛ የቀርታው 2.09 ይሄ ደግሞ ስፔሲፊክ ወደ በኦልሞስት ወደ በረዶ የተጠጋው ምን ስፔሲፊክ ኦፍ ዋተር ማለት ነው 2090 ምን ነው ታይምስ 10 ዘፖሮ 5 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ አዲንግ ዘ ኢነርጂ ትራንስፈር ኢን ዚስ 3 ስቴጅ አዲንግ ዘ ኢነርጂ ትራንስፈር ኢን ዚስ 3 ስቴጅ ስናረግ Q1 + Q2 + Q3 Q ሆቶችን ሙሉ ደምረናቸው ማለት ነው ስለዚህ ምን ይሆናል ማይነስ ኤምኤስ ኢንቱ 6. 03 times 10 to the power of 4 joule per kilogram ሲደመር 2 ያው latency of ምን ማለት ነው vaporization 2.26 ሲባዛ 10 to the power of 6 እዚህ ስቴፕ ላይ ያገኘ ነው ማለት ነው ባጭሩ ቆይ ቆይ እንዴ እንመለስና ይሄው የትጋ ያገኘ ነው latency of fusion አለ ግዴታ ነው ከዛ በኋላ ምን አደረግን ጁል ፐር ኪሎ ግራም ሲደመር ኦኬ አው ማስዋን ኢን ብራኬት አውጣት ማለት ስቴፕ 2 ላይ ያለቻ እዚህ ጋር ያለቻ እቺንም ኮመን አወጣ ከዛ እቺኛዋን እዚህ ጋር 2.0609 ሲባዛ 10 ፓወር 5 ለሱም ኮመን ማስን አወጣ ማለት ከዛ በኋላ ቶታል ደመራች 6.03 ታይምስ 10 ፓወር 4 ሲደመር 2.0226 ታይምስ 10 ፓወር 6 ታይምስ ፕላስ 2.09 ታይምስ 10 ፓወር 5 ጁል ፐር ኪሎ ግራም አሁን ይሄንን ለመደመር ካስቸገራችሁ ምን ማድረግ ነው 0.0603 ታረጉትና ወይም ትችላላችሁ አሁን ለምሳሌ 0.0603 ታይምስ 10 ዘ ፓወር ኦፍ 6 ታረጉትና ከዛ ያኛውን ደግሞ ሲደመር አዝ ኢት ኢዝ 2.26 ሲደመር አሁን በካልኩሌተር እየሰራው ሲደመር ከዛ ደግሞ አሁን 2.09 ይላል 0.209 ታረጉትና ከዛ በኋላ በኮመን በ10 ዘ ፓወር ኦፍ 6 ታባዙታላችሁ ማለት ነው እሺ ኩጂ ዚ ኳንቱ ስንት መጣ 2.529 ይላል 2.53 ማድረግ ትችላላችሁ ፌር ነው ስለዚህ ኩጂ ዚ ኳንቱ ማይነስ ኦፍ ማስ ኦፍ ዘ ስቲም ታይምስ 2.53 ታይምስ 10 ዘ ፓወር ኦፍ 6 ጁል ፐር ኪሎግራም አደረጋችሁት ማለት ነው ናው ዊ ተርን አወር አቴንሽን ቱ ዘ ቴምፕሬቸር ኢንክሪዝ ኦፍ ዘ ዋተር ኤንድ ዘ ግላስ አሁን ደግሞ ወደ ሌላኛው ስቴፓችን ደግሞ ልንገባ ነው ማለት እስኪ ወደሱ ደግሞ ስንመጣ እንዴት ነው የምንሰራው የሚለውን አብረን እያየን እንሄዳለን እሺ አሁን ደግሞ 2 ግራም ውሃ በ100 ግራም ግላስ ምን ስናረክ ስናሞቃላ እሱን ደግሞ እንሰራለን ማለት ስለዚህ Q cold which is equal to Q cold እሺ አብረን እኔ ጋር Q cold ዋ ደግሞ ምንድነው 0.2 ኪሎ ግራም ታይምስ 4 ታይምስ 10 ዘ ፓወር ኦፍ 9 ጁል ፐር ኪሎ ግራም ዲግሪ ሴንቲግሬድ ታይምስ 30 ዲግሪ ሴንቲግሬድ ያ ማለት
ከሀያ ወደ ሀምሳ ይሄደው ማለት ከሀያ ወደ ሀምሳ ይሄደው ማለት ሀምሳ ሲቀነስ ሀያ ስታደርጉ ስንት ይሆናል? ስንት ይሆናል? ሰላሳ ይሆናል። ሰላሳ ይሆናል ማለት ሰላሳ ዲግሪ ሴንቲግሬድ ይሆናል። እሺ ከዛ በኋላ ሲደመር እንደገና አሁንም ያው ዋር እንትን ለማቀ እንትን ስለሆነ ደግሞ ያቺ ደግሞ መቶ ግራም ላይ ያለቻት ደግሞ 0.1 ታይምስ ኪሎ ግራም ታይምስ 0.1 ግላስ አይደለች። የግላስ ደግሞ ስፔሲፊቱ ይሰጣችኋል፣ ችግር የለውም። ይህን ሁሉ እንድትሸመድዱ አይጠበቅም። ስፔሲፊክ ኦፍ ግላስ 837 ጁል ፐር ኪሎ ግራም ዲግሪ ሴንቲግሬድ። ከዛ ቼንጅ ቴምፕሬቸሩ አዚቲስ ተመሳሳይ ነው የሁለቱም ቼንጅ ኢንቲው ማለት ነው። 50 ሲቀነስ 30 20 ስታደርጉት 30 ይቀራል እዚህ ጋር። ከዛ መጨረሻ ላይ ሁለቱን እንደማምራችሁ 2.77 ታይምስ 10 ዘ ፓወር ኦፍ 4 ጁል ታገኛላችሁ። አሁን እዚህ ጋር ፒውሪ ምን አገኝታችኋል? እዚህ ጋር ፒውሪ ኢነርጂ አግኝታችኋል። ያዙ አሁን በደንብ ይሄን። ከዛ በኋላ ዊ ኖው አኮርዲንግ ቱ ዘ ላው ኮንዘርቬሽን ኦፍ ኢነርጂ Q cold which is equal to minus of Q hot ብለን አስቀምጠን ነበር ባለ። ስለዚህ we can solve for the unknown mass። አሁን ይሄኛው due to the law of conservation of energy and calorimetry ላይ ከዳችሁ ባለፈው የሰራሁት ቪዲዮ አለ ፓርት 3 ላይ ይመስለኛል። እሺ ምን ይሆናል? Q cold which is equal to minus of Q hot ይላል አይደል? ስለዚህ Q cold 2.77 ሲባዛ 10 to the power of 4 ነው። 2.77 ይቅርታ ቆይ እዚህ ጋር ይህን ከለሩን ላጥፋው ቅድም ከሰራሁት ላይ ስለተደረበብኝ ማለት ነው። እሺ እሺ 2.77 ታይምስ 10 ዘ ፓወር ኦፍ ጁል which is equal to minus of minus አለና minus ምን አለን ms ታይምስ 2.53 ሲባዛ 10 ዘ ፓወር ኦፍ 6 ጁል ፐር ኪሎ ግራም። ስለዚህ minus of minus ስታደርጉት ፖዚቲቭ ይመጣል። እሺ ምንድን ነው የምታደርጉት? ሁለት ነጥብ ባጭሩ 2.77 ሲካፈል ለ2.53 ይመጣል። 1.09 ታይምስ ስንት ይመጣል? 10 ዘ ፓወር ኦፍ አሁን 10 ዘ ፓወር ኦፍ 4 ሲካፈል ለ10 ዘ ፓወር ኦፍ 6 ስታደርጉት 10 ዘ ፓወር ኦፍ ማይነስ 2 ኪሎ ግራም ይመጣል። ያ ማለት 10.9 ኪሎ ግራም ኢዝ ዘ ሪኳየርድ ማስ ኦፍ ዘ ስቲም ይሆናል ማለት ነው። አሁን እንደዚህ አይነት ጥያቄዎች ትንሽ ውስብስብ ናቸው። ፕራክቲስ አድርጉ ግን እየደጋገማችሁ ብዙ ጥያቄ። እሺ ሌላም ተመሳሳይ ጥያቄ አለ። እስኪ ይሄኛውን እናንተ እዛው ሞክሩት። እስኪ ሌላ አንድ አዲሽናል ተመሳሳይ ጥያቄ ተጨማሪ ጥያቄ አብረን እንይ እስኪ፣ ምክንያቱም እንደዚህ ካልሆነ ለመረዳት ትንሽ ውስብስብ ስለሚል ማለት። እሺ እዚህ ጋር ደግሞ ምን ይላል? ቦይሊንግ ሊኩዊድ ሂሊየም ይላል። ቦይሊንግ ሊኩዊድ ሂሊየም። እሺ ሊኩዊድ ሂሊየም ሃዝ ኤ ቬሪ ላው ቦይሊንግ ፖይንት 4.2 ኬልቪን ኤንድ ኤ ቬሪ ላው ላተንት ሂት ኦፍ ቫፖራይዜሽን 2.09 ታይምስ 10 ዘ ፓወር ኦፍ 4 ጁል ፐር ኪሎግራም። አሁን ምንድን ነው የሚለን? እሺ ምን ይላል? ዘ ሊኩዊድ ሂሊየም ሃዝ ኤ ቬሪ ላው ቦይሊንግ ፖይንት። ቦይሊንግ ፖይንቱ ስንት ነው? 4.2 ኬልቪን። ኤ ቬሪ ላው ላተንት ሂት ኦፍ ቫፖራይዜሽን ደግሞ ስንት አለው? 2.09 ታይምስ 10 ዘ ፓወር ኦፍ 4 ጁል ፐር ኪሎግራም አለ ይላል። ኢፍ ኢነርጂ ኢዝ ትራንስፈርድ ቱ ኤ ኮንቴነር ኦፍ ቦይሊንግ ሊኩዊድ ሂሊየም ፍሮም አን ኢመርስድ ኤሌክትሪካል ሂተር አት ኤ ሬት ኦፍ 10 ዋት How long does it take to boil away 1.00 kg of the liquid? ምክንያቱም ቻፕተር 3 ላይ ሶሪ ቻፕተር 2 ላይ ስለ ፓወር የተወሰነ ኮንሰፕት አላችሁ፣ ስለ ኤነርጂም የተወሰነ ኮንሰፕት አላችሁ ተብሎ ስለሚታሰብ ሜቢ እነሱ ጥያቄውን ካገኙት አንስተው ነው የሚያመጡት። እና ምንድን ነው የምታደርጉት? መጀመሪያ ጊቭን ታወጣላችሁ። ከዛ ምንድን ነው የተጠየቅን? How long does it take to boil 1 kg of the liquid? አሁን ታይሙን ነው የተጠየቅና ጊዜውን የተጠየቀ ምን ያህል ጊዜ ይወስዳል ነው የተጠየቀ። ስለዚህ ዋት ተሰጥቶናል። ዋት ማለት ምን ማለት ነው? 10 ዋት ማለት ምን ማለት ነው? ፓወር ነው። ስለዚህ እሱ ማለት ደግሞ ምን ማለት እንደሆነ አብረን በተሰጠን ፓራሜትር መሰረት እየፈለግን እንሄዳለን። ሶሉሽን ቢኮዝ ላተንት ሂት ኦፍ ቫፖራይዜሽን ኢዝ 2.09 ታይምስ 10 ዘ ፓወር ኦፍ 4 ፎር ጁል ፐር ኪሎግራም ተሰጥቶናል። ዊ መስት ሳፕላይ 2.09 ታይምስ 10 ዘ ፓወር ኦፍ 4 ጁል ኦፍ ኢነርጂ ቱ ቦይል ዋት አዌይ 1 ኪሎግራም ይላል። ቢኮዝ ምክንያቱም አንድ ዋት ማለት ምን ማለት ነው? ማለት 10 ዋት ማለት 10 ጁል ፐር ሰከንድ ማለት ነው። ምክንያቱም ዋት ማለት ምን ማለት ነው? ዘ ሬት ኦፍ ኢነርጂ ማለት ነው። ዋት ሚንስ ዘ ሬት ኦፍ ኢነርጂ አቅም ማለት እኮ ነው። የሰራ ነው ስራ ምን ያክል ስራ ሰርተናል የሚለውን በጊዜ ለማወቅ ስንፈልግ የምንጠቀመው ተርም ነው። በነገራችን ፓወር ማለት ዋን ዋት ዊች ኢዝ ኢኳል ቱ 10 ጁል ፐር ሰከንድ ቴ ኢዝ 10 ጁል ኦፍ ኢነርጂ ትራንስፈር ቱ ሂሊየም ኢች በሰከንድ በእያንዳንዱ ሰከንድ 10 ጁል ኢነርጂ ምን ይሆናል? ሂሊየም በሂሊየም ላይ ምን ይላል? ትራንስፈር ይደረጋል ለማለት ነው። ስለዚህ ፓወር ዊች ኢዝ ኢኳል ቱ ቼንጅ ኢን ኢነርጂ ኦቨር ቼንጅ ኢን ታይም ዘ ታይም ኢንተርቫል ሪኳየርድ ቱ ትራንስፈር 2.09 ታይምስ 10 ዘ ፓወር ኦፍ ጁል ኦፍ ኢነርጂ ኢዝ እሺ ቼንጅ ኢን ቴምፕሬቸር ማለት ቼንጅ ኢን
ይቀርታ ቼንጅ ኢን ታይም which is equal to እዚህ ጋር ሶልቭ ስታደርጉት ቼንጅ ኢን ኢነርጂ ሲካፈል ለፓወር ታደርጉታላችሁ 2.09 ታይምስ 10 ፓወር 4 ጁል ሲካፈል ለ10 ጁል ፐር ሰከንድ ስታደርጉት 2.09 ታይምስ 10 ፓወር 3 ጁል ያ ማለት ኦልሞስት 2000 ስንት ማለት 2090 ሰከንድ ማለት 35 ሚኒት ያክል ጊዜ ይወስዳል ማለት ነው። በጣም አሪፍ። ስለዚህ ቀጥሎ ምን ይላል? እሺ work and heat in thermodynamic processes ሚል ሌላ ኮንሰፕት አለ። ይሄኛውን በሌላ በአዲስ ቪዲዮ ብናየው ይሻላል፣ ምክንያቱም ይሄኛውን ከጀመርነው ደቂቃው ስለሚረዝምብን ማለት ነው። work and heat in thermodynamic processes ለምሳሌ ሃይላይት ለነው የሚገባን ነገር ምንድነው? ስቴት ቫሪያብል ማለት ምን ማለት ነው? ትራንስፈር ቫሪያብልስ ማለት ምን ማለት ነው? አንድ ሪቪው ኤክሰርሳይሳችሁ ላይ ቻፕተር 4 ላይ አንድ ጥያቄ አለች። ይሄ በዚህ ኮንሰፕት አማካይነት እንትመልፋት ማለት ከዛ በኋላ ምን አለ? work done on the gas acid taken from an initial state and to a final state depending on the pass between the this states ሚሉ የተለያዩ ኮንሰፕቶች አሉ። እነሱን ከዛ በኋላ the first law of thermodynamics ሚል ደሞ እና ያለ ማለት ነው according to the law of conservation of energy ተነስተን ከዛ some application of the first law of thermodynamics እና ያለን ቀጥለን ደሞ እንግዲህ በመጨረሻ በእንግዲህ ለዚህ ቻፕተር ኦልሞስት የመጨረሻ ቪዲዮ ልናረገው እንችላለን ሰፋ አድርገን። ከዛ በኋላ ምን አለ? እሺ ከዛ በኋላ energy transfer mechanisms thermal conduction እሱ ደሞ ግዴታ አንድ ቪዲዮ መሆን አለበት። thermal conduction thermal convention እና thermal ራዲሽን የሚሉ ኮንሰፕቶችን ደግሞ እናይና ይሄን ቻፕተር እንጨርሳለን። ቻፕተር 5 ላይ እንገናኛለን ማለት ነው። ስለዚህ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑላሉ። እንዲሁም ሰብስክራይብ ያደረጋችሁ ልጆች ደግሞ እጅግ እያመሰገኑ ግን ቪዲዮዎቹን ስታዩ ላይክ በማድረግ እንዲሁም ለእናንተ አይታችሁ በጣም ከተመቻችሁ ለጓደኞቻችሁ ሼር በማድረግ ይሁንላሉ። አመሰግናለሁ። ጨርሻለሁ።